ሰላም ለናንተ ይሁን እንደምን አላችሁ የተከበራችሁ የፒትሲን ኢትዮጵያ ቤተሰቦች ዛሬ ይዤላችሁ የመጣሁት የኪማንን ተስፉን ሃይ ፍላየሮች ነው እንግዲህ ከዚህ በፊት እንዳቀረብኩላችሁ ሃይ ፍላየሮች ከኢትዮጵያ እርግቦች ለየት የሚያረጋቸው ለረዥም ሰዓት መብረራቸውና ከምድር እስከ 1500 ሜትር ከፍታ ለ13 ሰዓት ያህል ለማየት እስከምንቸገርበት ርቀት ላይ ሆነው መብረር የሚችሉና በአየር ላይም በመገለባበጥ ረዥም የሆነ ክብ በረራ የሚያደርጉ እርግቦች ናቸው ቀለማቸው እንደምታዩት እስከ አቋማቸው የሚያምሩ እርግቦች ናቸው ሰሞኑን ኪማን በቴሌግራም ላይ የፖስተውን የሃይ ፍላየር በረራዎችን ጋብዣቸዋል ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ ላይክ የደውል ምልክቱን በመጫን ቤተሰብ ይሁኑ።